አዲሱ አድማጮች ጠንከራ አድርገው አስተያየት እየሰጡ ነው። ብዙም የሚያነጋግር ገናም የሚነጋገሩበት ይመስለኛል። እኛም እንጨምርላቸዋለን እዛ ላይ ደግሞ ሐሳብ ይሰጡናል። አሁን ወደ ቀጣዩ ፕሮግራም እናልፋለን። ይሄም ከፕሮግራማችን ተከታታዮች በተለይም ደግሞ ራሱን ከቻለ አንድ ተቋም ከዚህ ቀደም በራዲዮ መጽሔት የተስተናገደ አንድ ፕሮግራምን መነሻ አድርጎ ቀደም ሲል በመግለጫ መልክ የደረሰንን መነሻ በማድረግ የኢትዮጵያ ወንጌላውያን ህብረት መሪዎችና የአንድ አካባቢያችን የሚገኝ አብያተ ክርስቲያን በዚህ ጉዳይ ላይ አስተያየት መስጠት እንፈልጋለን ባሉት መሰረት የተወሰደ ነው። ከጉዳዩ አሳሳቢነትና አነጋጋሪነት የተነሳ ምናልባትም በመደበኛ ሁኔታ ልንሰጠው ከምንችለው ያለፈ ጊዜ እንድንሰጥ ያስገደደን ነው። ለማንኛውም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች ራሳቸውን በሚያስተዋውቁበት ነው የምንጀምረው። ፓስተር ኃይሉ ቸርነት እባላለሁ። የማገለግለው በኢትዮጵያ ክርስቲያኖች ህብረት በሎስ አንጀለስ ነው። በህብረቱ ደግሞ የቦርዱ ጸሐፊ ነኝ። ወንድም ምስጋና አምራኔ እባላለሁ። በጸጋ ወንጌላዊት ቤተ ክርስቲያን ውስጥ ባለን የአመራር ስርዓትና አሰራር የቤተ ክርስቲያኒቱ ሽማግሌ ነኝ። በዛም ውስጥ በጸሐፊነት አገለግላለሁ። በጣም አመሰግናለሁ እንግዶች። የፓስተርና ዘማሪ ተከስተ ጌትነት ጉዳይ አስመልክቶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በቅርቡ መግለጫ አውጥታለች። ይሄው መግለጫ ነው ለዚህም ለዛሬው ቃለ ምልልስ መነሻ ሆነን። ወደ አቶ ምስጋና ምራኔ ልለፍ። ለዚህ ውይይትም መነሻ ወደ ሆነው እናም ብዙ ወደ አነጋገረው የፓስተርና ዘማሪ ተከስተ ጌትነት ጉዳይ እንለፍና የቤተ ክርስቲያናችሁ አባል አገልጋይ እንደሆነ ነው የተረዳሁት። በዚህ ውዝግብ አስነሳ ጉዳይ ላይም በሽምግልና ብዙ እንደደከማችሁ ከዚህ ቃለ ምልልስ ቀደም ብሎ ገልጠውልናል። ምን አደረጋችሁ? እስኪ ዝርዝሩን ሳያውቁ ዜናውን ብቻ ለተከታተሉ አድማጮች በበኩላችሁ ምን ጥረት አደረጋችሁ? ምን አይነት ድምዳሜስ ላይ ደረሳችሁ? ምን አይነት እርምጃዎች ወሰዳችሁ? እንዲሁ ባጭሩ ያስረዱን አቶ ምስጋና። ያደረግነው ነገር ከመናገሬ በፊት ይሄ የምናገረው ነገር የጸጋ ወንጌላዊት ቤተክርስቲያን ወይም ሬስ ኢቫንጀሊካል ቸርች ቃል እንደሆነ ለማሳወቅ እወዳለሁኝ። ይሄም ቤተክርስቲያናችን በመስማማት ይህንን ቃል ለቪኦኤ እንድሰጥ እኔን በወከለችው መሰረት የምሰጠው ቃል ነው። ይህ የቤተ ክርስቲያናችን የተፈጠረውን ችግር ለመፍታት ያደረግነው ሂደት እንደዚህ ይመስላል። ነገሩ ገና እንደተፈጠረ ለጥቂት መሪዎች እርሱ ራሱ ኢኒሼሽኑን በመውሰድ መጥቶ ይህንን ኬዝ የነገረን ሲሆን፣ ይህንንም ሲነግረን ነገሮች ግልጽ ባይሆኑም በቀጣይ በቤተ ክርስቲያናችን በትክክል አጀንዳ ተይዞ ይህንን ነገር ማየት እንዳለብን በማመናችን ሰብሳቢያችን በሆነው ሰው የቀረበልንን ጥሪ አግኝተን ይህንን ነገር ለመወያየት ስንጀምር በመጀመሪያ ከራሷ ተበዳይ ነኝ ካለችው ከእህታችን ወሳና እንደ ምክር ባለቤቷ ከወንድማችን መላኩ ቃልን ለመስማት ጀመርን። የሰማናቸው ቃሎች የእግዚአብሔር ቃልም እንደሚል ይህንን የመጀመሪያ ስቴፕ ያደረግነው ማንም ቢበደል በደሉን አያቅርብም እንደሚል በትክክል ይህንን ነገር ከራሷ ለመስማት ችለናል። በወቅቱ እዚህ ነገር ላይ የመጀመሪያው ያደረግነው ስቴፕ ላይ ሳልናገርም አላልፈው ነገር ለእኛ የተሰጠን ቃልና ምናልባት በቅርቡ በዚህ የሰማነው ቃል የተወሰኑ ልዩነቶች እንዳሉት ለማስተዋል ችለናል። ይህም በዛ ጊዜ ለእኛ የሰጠችን ቃል በትክክል የአየር ትኬትም እርሷ መቁረጧን፣ እንደገና ሆቴል አስቀድማ መያዟን፣ ለምግብና ለመጠጥ የሚያስፈልገውን መክፈሏን፣ እንደገና ደግሞ አንድ ቀን ብቻ ሳይሆን በድጋሚ ሁለተኛ ቀንም አብራ በእንደዚህ አይነት ውድቀት ማሳለፏን፣ እንደገና ደግሞ ከውድቀቱም በኋላ ወደ ዲሲ እንዲመለስ ስትሸኘው ውድ የሆነ ስጦታና ገንዘብ ስጦታ በመስጠት መሸኘቷን፣ ከዛም ከጥቂት ቀኖች በኋላ ደግሞ የራሱ የተከስተ ሚስት ጋር በመደወል ይቅርታ እያለቀሰች በቃ አሳዝኜሻለሁ በድዬሻለሁ ብላ መጠየቋል። ከዛም አልፎ ባለቤቷን እንደገና ቤተክርስቲያን መሪዎችን ይቅርታ መጠየቋል ሜንሽን አድርጋልናለች። ከቪዮሊ ጋር ባለው ቃል የተምታታብን ወይም ደግሞ ነገሩ የተለያየብን ጉዳይ ምንድን ነው? ይህ አለፈቃዴ የሆነ ነገር ነው፣ ይህን ሆነው በመደፈር ነው እንጂ በፈቃዴ ላይ የተመሰረተ አይደለም የሚሉ ነገሮች ተስተጋብተው ነበር። በእርግጥ ራሱ አዲሱ ሲጠይቃት ግራ እንደተጋባች ተመልክተናል። ከዚህ በመቀጠል የእግዚአብሔር ቃል እንደሚል ሕጋችን ከራሱ ሳይሰማ ምንስ እንዳደረገ ሳወቅ በሰው ላይ ይፈርዳልን እንደሚል ከራሱ ቃል የምንሰማበትን ያለነው መሪዎች ሁሉ ተሰብስበን ጊዜ አመቻቸን። በሁሉ ነገር እንደፈጠረ ተነስቶ ከመሄዱ ጀምሮ ሁሉን ነገር በማመን ነገር ግን የሚገባውን የመጨረሻ የምንፈልጋቸውን ፖይንቶች ክሊር በዚህ ጊዜ አልሆነልንም ነበር። ግልጽ አልሆነም ነበረ። ግልጽ አልሆነልንም ነበረ።
ከዛ በኋላ እንደገና በዛል ባልሆነልንም ጊዜ ላይ ቢሆን ራሱ እኛ ምንም አይነት የውሳኔ ሐሳብ ሳንሰጥ ራሱ በጣም በዚህ ነገር በመጽፈቴ ላርፍና ከየትኞቹ ማገልገሎቶች ሁሉ ተቆጥቤ ራሴን ልመለከት በእግዚአብሔር ፊት ጊዜ ላሳልፍ እፈልጋለሁ ብሎ ቤተክርስቲያኑ በመጠየቁ ቤተክርስቲያናችንም በዚህ ጥያቄ በመስማማቷና ይሄም የርሷ ውሳኔ እንደሆነ ለርሱ በመንገር በትክክል በዛ ጊዜ የትኞቹን ማገልገሎቶች ወደኛ ከመምጣቱም ጀምሮ አስቀድሞ እሱ ራሱ እንደሰረዘ እንዳቆመ ሁሉ ነገር ለነገረን በደስታ ይሄንን ነገር በመቀበል ነገሮች ተጨማሪ ምርመራ እስኪደረግባቸው ድረስ እዛ ጊዜ አርፏል። ገና ነገሩ በተሰማበት በመጀመሪያው ቀን ማለት ነው። ከዛ በመቀጠል ኖርማሊ እሱ እግዚአብሔርን አልኩን ብቻ በደልኩ እንደሚል እግዚአብሔር ቃል እንደበደለ በመንገሩ ጊዜ ያፋለፈ ከዛም ደግሞ በቀጣይ የራሱን ባለቤት ይቅርታ በመጠየቅ እንደቀጠለ ይሄን ነገር አታውቆና ከዛም በኋላ ግን ያደረግነው ነገር ምንድነው ይቅርታ የሚጠይቁበትን ቲም በማቋቋም በትክክል ከራሱ አማካሪ ፓስተር ማለትም ከታችን ሙሳናና ከወንድማችን መላኩ ከኛ ቤተክርስቲያን ላይ በመወከል ከዛም አንድ ሁለት ተጨማሪ ሰዎች ከተከስተ ባለቤት ቤተዘመድ ሆነ አንድ ሰው እንደገና ደግሞ ተከስተም ወዳጅ ሆነ አንድ ሰው እንደዚህ አይነት በጣም ጥሩ የሆነ ስብጥር ያለውን ቲም በማቋቋም በሚገባ ሁኔታ ከዚህ ቀጥሎ እግዚአብሔርን ይቀርበልኝ በማለት ንስሐ በመግባት ሚስቱን ይቅርታ በመጠየቅ ከዛ ደግሞ የተበደለ ሌላ ሶስተኛ ወገን ስላለ ይቅርታ መጠየቅ መቻል እንዳለበት በትክክል ይሄንን ነገር በማመኑና እኛም በማመናችን በእኛ ፊት ሁሉንም ኃላፊነት በመውሰድ ማንም ሰው ላይ ጣቱን ሳይቀስር በትክክል የራሱ ሁሉንም ኃላፊነት እንዳገልጋይነት ይወስዳል ብሎ ይቅርታ ጠይቋል። በመቀጠልም ይህ ብቻ በቂ ሆኖ አላገኘውም። በራሱ ጥያቄ ቤተክርስቲያንንም በታማኝነት እንዳገለግላት የሾመችኝ እኔ ቤተክርስቲያንም ይቅርታ መጠየቅ ፈልጋለሁ ብሎ በእሁድ ዋናው አምልኮ ፕሮግራማችን ላይ ፊት ለፊት በመቆም ከሚስቱ ጋር በመሆን ታማኝ ሆኜ ላገለግላችሁ ሲገባ ይህን ታማኝነቴን አጓድያለሁ ሲል ይቅርታ ጠይቋል በመጸጸት መንፈስ በመነካት። በመቀጠልም ከዚህ በኋላ ታማኝነቱን እንደሚገባ ጠብቆ ሊያገለግል ባሉት መመኖቻቸው እና በመሪዎች ሁሉ ፊት ቃል በመግባት የቅርታውን ጊዜ አሳልፏል። በመቀጠል ያደረግነው ነገር ምንድን ነው? ከዚህ በኋላ የሚያማክሩት እርሱንም ከእርሱ ጋር ያለችን የተዳር አጋርን የማማከር አገልግሎት የሚሰጡ ከዚህ በኋላ ላሉት ከአገልግሎት ተቆጥቦ ለሚያርፍባቸው ረጅም ጊዜያት የሚያማክሩት ሁለት ፓስተሮችን በመመደብ የሚገባውንም ክትትል እዚሁ በማድረግ የሚያርፍባቸው ጊዜያቶች ሁነተኛ የንስሐን ፍሬ እንዲያፈራና እንደገና ተነስቶ ደግሞ እንዲቆም እንደገና ደግሞ በእግዚአብሔር ኃይልና ጸጋ ደግሞ ወደ ነበረበት የሚያገለግልበት ጸጋ እንዲመለስ ይህንን አድርገናል። ጊዜውን በሚሆን ጊዜ ይህንን አድርጎ እንደሚመለስ ተስፋ እናደርጋለን። ከዚህ በተጨማሪም ባለፈው በነበረው የቪኦኤ ኢንተርቪው ላይ ከወንድማችን ተከስተ ጋር በተደጋጋሚ ሲነሳ የነበረው ወንድማችን ሳሚ ተስፋ ሚካኤል ዘማሪ ሳሚ ተስፋ ሚካኤልም በቪኦኤ እንደተነገረው አዲሱም እንደተናገረው በጠየቀው መሰረት አዲሱ ሳሚን በነገር ውስጥ ፈጽሞ የለውበትም ሲል እንደመለሰለት እኛም ይህን ጥያቄ አንስተን ተከስተን በጠየቅነው መሰረት ተከስተ ነገሩ ፈጽሞ ውሸትና ከእውነት የራቀ ነው ሲል መልሶልናል። ቤተክርስቲያናችንም እድሉን አግኝታ ስትጠይቀው ሳሚም ፈጽሞ በዚህ ነገር ውስጥ ያለሁበትም ሲል በድጋሚ ለኛ እንዳስረዳን እናስታውሳለን። ይሄ ነው የኛ ቃል። እግዚአብሔር ሁላችሁንም ይባርክ። የጸጋ ወንጌላዊት ቤተክርስቲያን መልካም አመሰግናለሁ። ዝርዝር ሰፊ ቢሆንም በተለይ አድማጭ የማያውቃቸውን ነገሮች እንዲጋራ አድርጋቸዋል። ፓስተር ኃይሉ ቸርነት ቀደም ሲል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በአቋም ደረጃ ያወጣውን በፓስተር ግዛው እንዲሁም ደግሞ በአቶ ምስጋና ቤተክርስቲያኒቱ ምን አይነት እርምጃ እንደወሰደች አጠቃላይ ሁኔታውም ምን እንደሚመስል ተነግሮናል። ነገር ግን እንዲህ ያለ ጉድለት በእናንተም መንፈሳዊ አነጋገር ውድቀት የአንድ ቦታና የአንድ ሰው የአንድ ጊዜ አይደለምና ምን አይነት ትምህርት ይወሰዳል? ከዚህ ያለው ሁኔታ፣ ከዚህ ያለው ችግር፣ ከዚህ ያለው ፈተና ምን አይነት ትምህርት ይወሰዳል ይላሉ? የመጨረሻውን ሐሳብ የርሶ ብናደርግ። መልካም ስለተሰጠኝ እድል አመሰግናለሁ። እንዲህ አይነቱ ነገር ሲያጋጥም በተለይም በንጽህናቸው፣ በትልቅነታቸው፣ በምሳሌነታቸው የሚታዩ ሰዎች ሲወድቁ
ሰዎች ድንጋጤ ውስጥ ይገባሉ። እና በእንደዚህ አይነት ጊዜ ድንጋጤያቸው የሚፈጥረው የተዛባ አቋም ይኖራል። እና ሊወሰድ የሚገባው የመጀመሪያ ትምህርት ሚዛናዊነት ነው ብዬ አስባለሁ። ምዕመናን ከፈራጭ ኮናኝነት ከጽንፈኝነት የሚጸዱበትን ሁኔታ መውሰድ፣ ሌላው በተቃራኒው የሚወሰደው አቋም ማመቻመች ነው። እና እንዲህ አይነቱ ነገር ያለና የነበረ ነው፣ ምን ይደረግ፣ ከሰው ስተት ከብረት ዝገት አይጠፋም በሚል የማይገባና አቋምን የሚሸረሽር የላላ ነገር እንዲኖር የሚያደርግ የስነ ምግባር መርሆችንና ምሰሶዎችን የሚያፋልስ አቋም ጋር መገኘት ነው። ይሄም ሚዛናዊነትን የሚያዛባ ነው። ከዚህ ይልቅ ራዲካል ስር ነቀል በሆነ ሀሳብ የክርስቶስን ትምህርት በህይወት ለመተግበር ራስን መስጠት ነው የመጀመሪያ ብዬ የምለው። ሁለተኛ ጠንቃቃነት ነው እንዲህ አይነቱ ነገር የሚያስተምረን። ቤተ ክርስቲያን ያው ተሰርተው ያበቃላቸው ፍጹም ሰዎች ክልል አይደለችም። ትናንት እንደ መልአክ የምናያቸው ሰዎች ዛሬ ሊንሸራተቱ መቻላቸው እኛም እንደነሱ ልንሆን እንደምንችል፣ ይህ ነገር ሊያጋጥመን እንደሚችል ተረድተን የምንማረው አውራ ነገር ጠንቃቃነትን ነው። ምክንያቱም ወንጌል የሚሰብኩ ሰዎች ከኃጢአተኛነት ፊታቸውን አዙረው እየታረሙ ወደ ብስለት የሚያመሩ ናቸው። ተሰርተው ያበቃላቸው አይደሉም። እንደውም መንፈሳውያን የሚባሉት አብዝተው የሚታረሙ እንጂ የማይሳሳቱ ማለት አለመሆኑን መገንዘብ ተገቢ ነው። ከእንደዚህ አይነቱ ውድቀት የምንማረው ዝም ብዬ እንዳልኩት የመጀመሪያ ሚዛናዊነት፣ ሁለተኛው ጠንቃቃነት፣ ሶስተኛው ወንጌል ተኮር ኑሮ መኖር ተገቢ መሆኑን ነው። ወንጌል በማያቋርጥ መንገድ ሰዎች ፊታቸውን ወደ ክርስቶስ እንዲያዞሩ የሚደረግ ጥሪ ነው። ማንኛችንም በምርጫችን ኃጢአተኛ ፍላጎት አለን። ለአምላክ ጀርባችንን ሰጥተን መሄድ ይቀናናል። እና ወንጌሉ መመለስ ነው የመጀመሪያ ዓላማው። ሁለተኛው ሌሎችን መመለስ ነው። ሶስተኛው ክርስቶስን መስሎ መመላለስ ነው። እና ከእንዲህ አይነቱ ነገር የምንማረው ትልቁ ነገር ማንኛችንም ቢሆን ተሰርተን የጨረስን ፍጹም አለመሆናችንን ከተገነዘብን ደግሞ ሚዛናዊ መሆን ያሻናል፣ ጠንቃቃ መሆን ያሻናል፣ ለወንጌል ተኮር ኑሮ ተገቢ እውቅና መስጠት ይገባናል ብዬ አስባለሁ። አመሰግናለሁ። ጥልቅ ሃይማኖታዊ ህይወት ውስጥ ያለ ሰውም ቢሆን ተሰርቶ ያበቃ የተጨረሰ ፍጹም ያለመሆኑን ጭምር ልብ ማለት ይገባል ብለዋል ፓስተር ኃይሉ ቸርነት፣ አቶ ምስጋና አምራኔ፣ ፓስተር ግዛው ደርሰ። የጉዳዩን አሳሳቢነትና አነጋጋሪነት ከግምት በማስገባት ምናልባትም ጊዜያችን ከሚፈቅድልን ሰፋ ያለ ሰዓት ለመስጠት ተገደናል። አድማጮቻችንም ከሁኔታው አስገዳጅነት አንጻር እንደሚረዱት ተስፋ አደርጋለሁ። ሁላችሁንም ለጊዜያቸው አመሰግናለሁ። እግዜር ይስጥልኝ።